የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊና ቀጠናዊ ጉዳዩ ዙሪያ ለጋዜጠኞች ማብራሪያ ሰጥተዋል። በመግለጫቸውም በርካታ ጉዳዮችን አንስተዋል። ኢትዮጵያና ኤርትራ ላለፉት ከ20 ዓመታት በላይ ቀደም ብሎ በጦርነት ኋላ ላይ በስጋት የመታየት አዝማሚያቸውን በእርቅ እንደፈቱ አምባሳደር ዲና አንስተዋል። ይሁን እንጂ ባለፈው 1 ዓመት በኢትዮጵያ የሰሜኑ ክፍል የተቀሰቀሰውና ሌሎች ምክንያቶች በሀገራቱ መካከል ያለውን ግንኙነት በሚፈለገው መልኩ እንዳይሄድ ሆኗል ብለዋል ቃል አቀባዩ። ይህ ሰላም ከሰፈነ እንግዲህ ገና 3 ዓመት አካባቢ ነው። በዚህ መሀል ፈተናዎች አሉ። እኛ ሀገር አሁን እንግዲህ ያለፈው 1 ዓመት አንዳ የትራንዚሽኑ ያስከተላቸው ፈተናዎች አሉ። አሁን ደግሞ ከሰሜኑ ሀገራችን ክፍል ጋር በተያያዘ የሆኑ ነገሮች አሉ። ይሄም ራሱ ለባይላተራል ግንኙነቱን ወደ ሌላ አካባቢ ለመውሰድ ወደ ሌላ ደረጃ ለመውሰድ ሊሰራ ይችል የነበረውን ነገር እንደ እንቅፋት የታየበት ሁኔታ ነው ያለው። በአጠቃላይ ግን ስናየው የኢትዮ ኤርትራ ግንኙነት በሰላሙ ትልቅ ዲቪደንድ ነው፣ በመደጋገፉ ትልቅ ዲቪደንድ ነው፣ በሪጅኑ ሰላም በማስከተሉ የሰጠው ትሩፋት በጣም ትልቅ ነው ብሎ መውሰድ ይቻላል። አሁን ላይ ዓለም በሙሉ ፊቱን ያዞረበት የሩሲያ ዩክሬን ጦርነትን ኢትዮጵያ በቀላሉ እንደማትመለከተው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አንስተዋል። ከሀገራቱ ጀርባ ያለው የጦር መሳሪያ አቅም ዓለም ወደ ሌላ አቅጣጫ እንዳይወስድ ስጋት እንዳላቸው ቃል አቀባዩ አንስተው አዲስ አበባ በሀገራቱ መካከል ያለው ጦርነት ሰላማዊ መፍትሄ እንዲያገኝ አጥብቃ ትሻለችም ብለዋል። እንደምታውቁት ያለፈው ሳምንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ይሄ ጉዳይ ቀርቦ ነበር። በርካታ ሀገሮች ከአንድ ወገን ጎን የተሰለፉም ቢሆን በፍጹም መሆን የለበትም በሚል ደግሞ በተቃራኒ የተሰለፉ ሀገሮች እንደነበሩ፣ በዚሁ ልክ ደግሞ እንደኛ ወንበርን ባዶ በማድረግ ስብሰባውን ያለፉ ሀገሮች ነበሩ። ይሄ ማለት ይሄ ነገር እጅግ በጣም ትልቅ አስተውሎት የሚጠይቅ ነው ነው። ለዚህም ነው በእኛ በኩል የተወሰደው እንትን የዓለምን ሰላም ከግምት የሚያስገባ መሆን አለበት በሚል ሂሳብ የተያዘው። በዩክሬን የሚገኙ ኢትዮጵያውያን ስላሉበት ሁናቴ ለማወቅ ጥረት ቢደረግም እስካሁን ተጨባጭ መረጃ ስላለመገኘቱም ተጠቁመዋል። ከዩክሬን ኢትዮጵያን ወጥተዋል ወይ የሚለው ቤዚካሊ ዩክሬን እንግዲህ ያለው ነገር አሁንም ድንግዝግዝ ያለ እንደሆነ ታቃታ አላቸው። እዛ አካባቢ ያሉ የበርካታ ሀገሮች ዜጎች ትርምስ ነው ያለው። እኛም እዛ አካባቢ ያሉትን ዜጎች ሴፍቲ በሚመለከት በአቅራቢ ያሉት እንደ እንግሊዝ፣ ጀርመንም የጣሊያንም ኤምባሲ እንዲከታተሉ አሳይመንት የተሰጠበት ሁኔታ ነው ያለው። ነገር ግን በተጨባጭ ይህን ያህል ቁጥር የሚል ነገር ሶፋር ወደዚህ ወደ እናንተ ተብል እስከመጣሁበት ድረስ የያዝኩት ሰነድ የለኝም። በኢትዮጵያ ከሚገኙት የአሜሪካ አምባሳደር ጋር ውይይት እንደተደረገ አንስተው አምባሳደር ዲና ከአግዋ ተጠቃሚነት ዋሽንግተን ኢትዮጵያን መሰረዟ ቅሬታ እንደፈጠረ ስለ መብራራቱም አስገንዝበዋል። በአሜሪካ ምክር ቤት ለውሳኔ የቀረበው ኢትዮጵያን ለመጉዳት ዓላማ የተደረገው ኤችአር 6600 የሀገራቱን ግንኙነት እንደማይመጥን የሚገልጽ ማብራሪያ እንደተሰጠም አንስተዋል። ለሰብአዊ መብት ድጋፍ ተደራሽነትም የመንግስት ሙሉ ድጋፍ ሲያደርግ እንደቆየ፣ ነገር ግን ይሄ የሰብአዊ መብት ድጋፍ እንዲስተጓጎል በህወሓት በኩል የማደናቀፍ ስራ በአፋር አካባቢ ሲሰራ እንደቆየ እና አሁንም እየተሰራ መሆኑን፣ ለማንኛውም ኢትዮጵያን ከአግዋ የማስወጣቱ እና ኤችአር 6600 ተብሎ አሁን በኮንግሬስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው ተነገራቸው። በሳውዲ አረቢያ በችግር ላይ የሚገኙ ከ100,000 በላይ ኢትዮጵያውያን ቁጥሩ ከዚህ እንደሚያሻቅብ በተለያየ ወቅት ቢገለጽም ውጭ ጉዳይ ሚኒስቴርን ጨምሮ 16 የተለያዩ መስሪያ ቤቶች ዜጎቹ ወደ ሀገራቸው ስለሚመለሱበት የመፍትሄ አቅጣጫ ተከታታይ ውይይት እየተደረገ ስለመሆኑ አምባሳደር ዲና ሙፍቲ አጽንኦት ሰጥተዋል። ሶማሊያ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል በቀጣይ ሞቃዲሾ የምታደርገውን ሀገራዊ ምርጫና አልሻባብ እንዳያንሰራራ በሚል በተሰጠው ምክንያት በስፍራው እንደሚቆይም ያገኘነው መረጃ ያሳያል። በቅርቡ በተለያዩ ሀገራት የሚሾሙት አምባሳደሮች የኢትዮጵያን ገጽታ ከማጎልበት በዜጋ ተኮር ዲፕሎማሲ፣ በዲፕሎማሲና መሰል ጉዳዮች ሲሰጣቸው የነበረውን ስልጠና እንዳጠናቀቁ ይታወሳል። አምባሳደሮቹ የተሰጣቸውን ኃላፊነት በብቃት ለመወጣት ስልጠናው እንደሚያግዛቸውም በሳምንታዊ ማብራሪያው ተዳሷል።